ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በአውሮፓ በጎርፍ አደጋ ለተጎዱ ጸለዩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመካከለኛውና ምስራቅ አውሮፓ በጎርፍ አደጋ ሕይወታቸውን ላጡና ለተጎዱ ጸለዩ። ከባድ ዝናብና በረዶ በኦስትሪያ፣ ሩማንያ፣ ቼክ ሪፐብሊክ፣ ፖላንድና በሌላም የመካከለኛና ምስራቅ አውሮፓ ሀገራት ባስከተለ የጎርፍ አደጋ እስካሁን 21 ሰዎች መሞታቸው ተነግሯል። በተጨማሪም በአደጋው በሺ የሚቆጠሩ ሰዎች ከመኖሪያ ቀያቸው የተነሱ ሲሆን በፖላንድም የአንድ ወር ጊዜ ድንገተኛ አዋጅ ታውጇል። ቅዱስነታቸው በአካባቢው ያሉ ካቶሊካውያንና ሌሎች በበጎ ፈቃደኝነት እያደረጉ ያሉትን በጎ ተግባር በማመስገን በጎርፉ አደጋ ከተጎዱት ጎን እንደሚቆሙና በጸሎትም እንደሚያስባቸው መናገራቸውን ቫቲካን ኒውስ ዘግቧል።